ማሎት አበት ስቤት በፈቃሬ ገብቼ መውጣት አቅቶኝ እኮ ነው አባይ ያው ልጁም ቢሆን የኔው ቤቴ ነበር የማን ቤቴ የኔው ቤቴ ነው አይ ገደም አሃ ያው ጋልፍሬንድ ነበረች ይህንን ነገር ካልተው ጥዬ ነው የሚሄደው አለች እሱም ደግሞ አይ ሆኖ ቀመሙ አልወስዶ በቃ ከፍቅሩ ብዛት ያለሷ መኖር እንደማይችል አውቆ ለፍቅሩ መግለጫስ ለፍቅሩ መግለጫስ እንን አርጎ ገደላት አሰናብተታት ሄደ ዛሁን ምን ይላል ለፍቅሩ መግለጫ ቀርቦ ገደላት የደስታ መግለጫ ርችት መተኮሱ ነው ንቃርጎ ገደላት ያው ዞሮ ዞሮ ምክንያት ፍቅር መሆኑ አይደል ፍቅር ድንቅ ፍቅር ንቃርጎ ገደል ሂዶዲያ ምን ይላል ይሄ ባካቱ ስማልን ገር ዘፋኝ እንኳን ያለው ፍቅር ይገላል ያልሽው የታል አንቺስ የሞትሽው ነው ያለው እንቃርጎ ገደላትና ፍቅር ነው ትለኛል ምን የነካው ነው ባካቱ ታዲያ ሳፋ አገር ቤት እንኳን እንደሚስታ አባባል አለ አዎ ይወዳት ነው ቢጠላት አንቆ ይገደላት ይወዳት ነው እንጂ ቢንሰፈሰፍላት ፍቅር ፍቅረኛውን ስትጥብ ያደርጋት ታውሏል እኮ ነው ልክ ነህ ሰማህ ወይ ድመቱስ ልጇን ትበላለች አይደለም እንዴ ስለምትወዳት እኮ ነው የጥላቻ አይደለም ወደደና ንቃርጎ ገደላት ድንቅ ፍቅር ይሄ እንኳን ፍቅር አይደለም አባ ነው ፍቅር አይደለም ይሄ አንቺ ፍቅር አይደለም ገዳይ ራስ ወግ ፍቃቆ ወደድኳት አጣተኝ አልቻልኩም አለ አለ ለወዳት ይችላል የገደላት ግን ስለወደዳት አይደለም ነው እንጂ እቺ ደግሞ ሞኝ ናት ኤሪያ አንቺ ደግሞ ሞኝ ነሽ ዝም ብለሽ ነው ስለወደዳት ነው የገደላት ይኸውልሽ ይኸው እንዴ እኮ ነው እሞትልሃለሁ ብለሽ ነበረ እንኳን ልትሞችልኝ መታመምሽ ቀረ ቢላት ተወደኝ እንደሆን በቅጡ ንገረኝ ሽሽግ ድብቅ አድርጋ አፍነህ ግደለኝ አለችው ፍቅራችንን በሚስጥር እንጨርስ ማለቷ ነው ግደለኝ ስትል ሰብና ወርቅ እኮ ነው ነገሩ ይሄ ዝም ብሎ ተረት ተረት ነው አባዬ ተረት እኔ የምናገረው ተረት ነው ይቅርታ አባዬ ትንሽ አለፍኩ መሰለኝ ኧረ ምን ትንሽ ብቻ አረቀሽ ደሻለ እንጂ ተረት ነው ወይ እኔ የምናገረው አይደለም አባዬ ይቅርታ አርግልኝ አልኩ እኮ ይሁን ግን አባዬ ፍቅር ይሄ አይደለም ፍቅር መልኩን ፍቅር ባህሪውን ፍቅር እሱነቱን እየለወጡ ያለ ስሙ ስም እየሰጡ ሰዎች ለራሳቸው እንደሚመች ይሉታል እንጂ ፍቅር እኮ አይ ይበቃል ይበቃል ይብቃን ይብቃን አንተ ነው አካሄድሽን ስለማውቀው ወዴት እየተንከባለልሽ እንደሆነ ስለገባይ ይብቃን ይብቃን ይሻላል አንኳን ነገር ደግሞ አይ ታምሳን ነገር ትመለስ አዎ ይብቃ ነው ይብቃ ታዲያ ቁጭ በላ ቁጭ በል አጫውተኝ እስቲ ሰማ ሆይ ወደደና ንቃርጎ ገደላት አልከኝ ድንቅ ፍቅር ነው ታዲያ እዚህ እናንተ ሀገር ይሄ ምንድነው ስሙ ይሄ ቨርጂኒያ እናንተ ሀገር እዚህ ቨርጂኒያ የተዋደዱ ሁሉ እየተፈላለጉ እየተናነቁ ይገዳደላሉ ማለት ነው እንዴ የተዋደዱበት መሰረቱ እኮ ነው ዋናው እንዴ መሰረቱ እነተኛ ፍቅር ከሆነ መጋደልን ምን አመጣው ግን እኮ አባዬ ሰው እንኳን ወዶ ለገደለ ሊባል ይቅርና ፍቅር የለም ፍቅር ጠፍቷል ወንድም ወንድሙን ይጠላል ባል ሚስቱን ይገፋል ሚስት ባሏን ትንቃለች አባዬ ገዛ ልጅን አታየውም ራሱን እኮ ጠልቷል አባዬ ፍቅር ጠፍቷል እውነትሽን ነው አሁን እውነት ብለሻል እዚህ እናንተ ጋር ብቻ መሰለሽ አገር ቤትም ይሄው ሆኗል ወንድም ወንድሙን ይጥላል ጓደኛ ጓደኛውን ክዷል ህዝብ በህዝብ ላይ ተነስቷል ቤተ ክርስቲያን ከቤተ ክርስቲያን ይጋጫል
ፍቅሩ ጠፍቷል እውነት ነው ፍቅሩ ጠፍቷል ፍቅር ግን ባህሪው ይታገሳል ቸርነትንም ያደርጋል ፍቅር አይቀና ፍቅር አይመካም አይታበይ የራሱን አይፈልግም ፍቅር በደልን አይቆጥርም አይበሳጭም ሁሉም ያምናል ሁሉም ተስፋ ያደርጋል በሁሉ ይጸናል ለምንኖረው የሚገባው እውነተኛ ፍቅር ይህ ነው አባዬ እውነት ነው አየሽ አሁን ከጅብ የባሰ ሆዳም አለ ጅብ ሆዳም ነው ክፉ ነው ግን ጅብ እንኳን ያገኘውን ይካፈላል አሁን ግሪሳው ሰብል ያጠፋ ሲሄድ ግሪሳው ለጠፋት ባንድ ላይ ያፈራል ሁልጊዜ ብቻኛ ፍቅር ያጣ ሁሌ ብቻውን ብቻኛ ሰው ነው ከሰውም ሰው አበሻ አረ ቀድሞ ፍቅርህን ምን በላው ወገኔ ምን በላው ወገኔ ቀድሞ ፍቅርህን አቤት አቤት I'm sorry. How are you all today? Yeah. I am fine. Thank you. I like you. Yes, yes, yes. We said. Matiye. Matatu. Matasha. Matiye. Matinna. Dana no hoy. Satiye. Waye. Patakacho. Waye. Tetamro balbak. Aho, ne duro menda marbey no ne satta arge. Katayye sos kanachin ko. Ah, ba sos kan us katara wetku be. Ah, no way sign hen yaz arage. Ba sos kan us taw. Sos dana ne, dana no. Ah. ደና ነው ደና ነው ወሰጥዬ እንዴ ነህ ደና ደና ሐሲታ ሐሺ ቢሊቭ ኦ ሶሪ ኦኬ ሌላ ቦታ ያለው መስሎኝ ነው ተከ ሲት አይ ሚን ሃቭ አ ቺር ሰጥዬ ወይ እሱ ላይ እንኳን አልደረስኩበትም አው ገና ነህ ምን የኔ ነገር ትንሽ ጠንከራ አልኩብህ አይደለም እንደራሴ መስሎኝ ፈጨሁት እኮ አ ያለ ሰጥዬ ለሱ እንኳን ችግር የለም እኔ እናንተ ወደ ሀገር ቤት መመለሳችን አይቀርም አይደል እውነት ወደ ሀገር ቤት ስንገባ አዎ አማርኛ የለም የለም ኦሮምኛ የለም የለም ትግርኛ የለም የለም ሌላ ቋንቋ የለም በእንግሊዘኛ ብቻ አዎ በእንግሊዘኛ ብቻ እንፈጫዋለን እንተረትረዋለን አዎ እንደውም ደግሞ አዎ አንተ ይሄ ሊንጓ ጭንቅላት አለ አይደል እውነት ነው አዎ አንተ ጀመር አርገህ ዘጠኛ ላንተ ሰጣለሁ አንተ ትጨርሳለህ እሱ ባና አይደለም እሱ ባና እኔ ጀመር አርገህ ሰጣለሁ ትሰጠኛለህ አንተ ትተረትረዋለህ ልክ ነህ አንተ አቅምህን ታቃለህ ጎበዝ ነህ ጎበዝ ያርቀን ደካማ አይደለም በረብርቱ ነህ ግን ታቀዋለህ አቅምህን አዎ አዎ ያይዘን በዛ በቸርቸር ጎዳና አዎ ብንፈልግ በእንግሊዘኛ ብንፈልግ በዶች ብንፈልግ ስዊድን ስቬንስካ ብንፈልግ ሩስኪ ብንፈልግ ፍሬንች ዶች ያ ዳንክሽን ቢቲሽን ያ ቪፊል ኮስተን አይነ ፍላሽ ሪስኪ ዶች ደግሞ አምጣልኝ ይሄ ምንድነው ሩስኪ ካኮይ ሞይ ናሲዮናሊስቴ ደግሞ አምጣልኝ ይሄ ምንድነው ፍሬንች ሞምፒ ኤሞዋ ኤቮዬ ዴ ላርጃ ዲዩ አሜሪካ በቃ እንተረትረዋለን እንኳ ምን ችግር አለ መጡ በቃ እነዚህ በቃ የዓለምን ሁሉ ቋንቋ የሚችሉት መጡ ይለናል እውነት ነው ልጆቼ ረሷችሁ ደህና ነን አባባ ደህና ናችሁ ምንድነው ሰጥዬ አይ እንትን ነው ሽታ ያለው ነገር ላይ ወድቆ ነው እንደለሽ ልጄ ይገነበታል ገነነ ነው እቺ ነገር አው አደገች አው ልጆቼ ደህና ናችሁ እግዚአብሔር ይመስገን ቁጭ በላ መተና አንተ ወዲው ተጠለዋለ ሰውየው እዚህ ጋር
ማለት